ፕሮግራም የዩቲዩብ ቲያትር ዛሬ ሞራል ሲቲዝንሺፕ ኤዱኬሽን ይዘንላችሁ ቀርበናል። እናንተም በቻናላችን አዲስ ከሆናችሁ ሰብስክራይብ እንዲሁም ይስተካከል የምትሉት ነገር ካለ ኮሜንት ላይ አስቀምጡልን። ዛሬ የምናየው ርዕስ ስለ ኢንትሮዳክሽን ቱ ሲቪክስ ኦር አጠቃላይ ስለ ሞጁሉ መጀመሪያ ኢንትሮዳክሽን የተወሰነ ነካነካ አድርገን እናያለን ማለት ነው። ለቀጣይ እንደ መግቢያ እንዲሆነን the importance and or goal of moral and civics education ጥቅሙ ምንድነው ወይም ደግሞ ጎል የራሱ የሆነ ኢምፖርታንስ አለው ጎል አለው። ለሞራል and civics education ምንድነው ጎሉ ከሚለው in higher educational institution of Ethiopia civics and ethics or moral education is given with the aim of educating students about democratic culture, ethical value and the principles, supremacy of constitutions, the rule of law, rights and duty of citizens. እዚህ ጋር በሃየር ኤዱኬሽን ላይ እንደ ኢትዮጵያ ወይም በኢትዮጵያ ደረጃ ማለት ነው civics and ethical education ወይም moral education given with the aim of educating students about ተማሪዎችን ለማብቃት ወይም ደግሞ ተማሪዎችን ኤዱኬት ለማድረግ ስለ ዲሞክራቲክ ካልቸር፣ ስለ ዲሞክራቲክ ስርዓቱ፣ ስለ ኢቲካል ቫልዩ እንዲሁም መርሆች፣ የህገ መንግስቱ ሱፕሪማሲ እንዲሁም የህግ የበላይነት፣ ራይት ኤንድ ዲዩቲ ኦፍ ሲቲዝን የዜጎች መብትና ግዴታ ምን እንደሆነ ይሄ ነገር ለማስተማር በኢትዮጵያ ደረጃ ለሃይ ስኩል ወይም ደግሞ ሃየር ኤዱኬሽን ላይ ሲቪክስ ኤንድ ሞራል ኤዱኬሽን ይሰጣል ማለት ነው። ጥቅሙ ተማሪዎች ጥሩ ዜጋ ሆነው እንዲወጡ ወይም ደግሞ ጥሩ ተኮትኩቶ እንዲወጡ በሚል ሐሳብ ማለት ነው። ሱፕሪማሲ ኦፍ ኮንስቲቱሽን እንዲያውቁ የህግ የበላይነት እንዲሁም ደግሞ መብታቸውና ግዴታቸውን ራይት ኤንድ ዲዩቲ ኦፍ ሲቲዝንስ እንዲያውቁ ተደርጎ በሃየር ኤዱኬሽን እንደ አንድ ኮርስ ሆኖ ይቀርባል ማለት ነው። ወይም ደግሞ አንድ ኮርስ ይሰጣል ለተማሪዎች። it helps to produce self confident citizens who decide on issue based on reason ይሄም ከሌላ ከአድቫ ወይም ደግሞ ከጎል ኦፍ giving moral education to students is to help to produce self confident citizens self confident የሆነ ዜጋ ለመፍጠር ወይም ደግሞ who decide on issue based on reason የሆነ ነገር ዲሳይድ ሲያደርግ ዲሲሽን ላይ በውሳኔዎች ላይ ሪዝን ላይ በሪዝን ተመርኩዞ ዲሳይድ እንዲያደርግ ይረዳዋል ማለት ነው። ይሄ ኮርስ ሞራል ኤንድ ሲቪክስ ኤዱኬሽን የሚባለው ኮርስ ማለት ነው። ጀነራሊ the necessity of delivering the course emanates from ይህ ኔሴሲቲው ከየት ነው ኢማኔት የሆነው ወይም ደግሞ ከየት ነው ምንጩ ቢለው ቢያንስ ወደ 5 ፖይንቶች አሉ ማለት ነው። ይህ ኮርስ ለመስጠት ምንጭ የሆነው እንደ ሶርስ የተጠቀምንበት 5 ነገሮች ይዘረዝርልናል። ከነዚህ ውስጥ መጀመሪያው the need to inculcate citizens about their rights and duties ስለዚህ ሲቲዝንን ስለ መብቱ እና ግዴታው ለማስረድ በዜጎች ላይ መብትና ግዴታቸው ይሄ ነው መብታቸው ይሄ ነው ብሎ ለማስረድ በሚል ሐሳብ ይህ ሲቪክስ ኤዱኬሽን ዲሊቨር ለማድረግ እንደ ሶርስ እንጠቀምበታለን ማለት ነው። ያን ነገር ወይም ደግሞ ኢንኩሉኬት ያን ለማስረጽ ማለት ነው ውስጥ የሚገባ ስለ ዲዩቲና ስለ ራይታቸው ማለት ነው። ሁለተኛው ሐሳብ ምንድነው? the need for participant political culture ፓርቲሲፓንት ለማድረግ ወይም ደግሞ በዛ ካልቸር ላይ ዜጎችን ንቁ ተሳትፎ ለማድረግ እዚህ ጋር ፖለቲካል ካልቸር ሲል ምን ማለት ነው? ፖለቲካል ካልቸር is the set of attitudes set ማለት ነው ወይም ደግሞ a collection of ነው አንድ ነገር ሳይሆን የብዙ ነገሮች ስብስብ የብዙ ነገሮች set of attitudes beliefs and sentiments which give order and meaning to a political process and which provide the underlying assumption and rules that govern behavior in the political system በዚህ በፖለቲካ ስርዓት ላይ ሚኒንግና ኦርደር መስጠት አንድ ነገር ሳይሆን ብዙ አቲቲዩድ ብዙ ቢሊፍስ የያዘ ብዙ ሴንቲመንቶች የያዘ ሰዎችን ብዙ ጊዜ የሚያምኑበት ነገር እንዲሁም ደግሞ አመለካከታቸው ነገር which give order and meaning to political process በፖለቲካ ስርዓት ላይ ትርጉም ይሰጥ ወይም ደግሞ ስርዓት ያለው ማለት ኦርደር የሆነ ኦርደር የሆነ ሚኒንግፉል የሆነ በዚህ በፖለቲካ ስርዓት ውስጥ ማለት ነው and which provides the underlying assumptions and rules that govern behavior in the political system በፖለቲካ ስርዓት ውስጥ ምን ይሰጣል ማለት ነው
ሩል ዳት ገቨርን የሚያደርግልን ነገር ማለት ነው። ስለዚህ ፖለቲካል ከልቸር ማለት የተለያዩ የእምነቶች ብዙ ጊዜ የምንይዛቸው ማህበረሰቡ የሚያምንባቸው ነገሮች እንዲሁም አቲቲዩድ፣ አመለካከት፣ ሴንቲመንት፣ እይታዎች የነዚህ ሁሉ ሴት ነው ማለት ነው። በዚህ ፖለቲካል ከልቸር ውስጥ ንቁ ፓርቲሲፓንት ለማድረግ አልሞንት ኢን ቨርባል ኮንስትራክት ሰሪ ፖለቲካል ከልቸር ይህ ሴት ኦፍ አቲቲዩድ ቪው እንዲሁም ደግሞ ቢሊፍ which give order in the meaning to political process ላይ ያለው በሶስት ይከፋፍሉታል። አልሞንድ እና ቨርባ የተባሉት ማለት ነው። ማን በማለት ፓሮቺያል ከልቸር፣ ሰብጀክት ከልቸር and ፓርቲሲፓንት ከልቸር ሁሉም የየራሱ ሚኒንግ እና ዴፊኒሽን ያለው ነው። ፓሮኪያል ከልቸር ውስጥ ከፖለቲካል ከልቸር ውስጥ አንዱ ሲሆን parochial culture citizens have low cognitive, affective and evaluative orientations regarding the political systems, government power and functions and even their privilege and duties. እዚህ parochial culture ውስጥ ሲቲዝን ዜጎች ስለ ፖለቲካ ምንም ያውቁት ነገር የለም፣ በፖለቲካም ተሳትፎ ላይ ዜሮ ናቸው ማለት ነው። ከማህበረሰብ ከፖለቲካ ስርዓት የራቁ መብታቸውን ማያውቁ ጥቅማቸውን ማያውቁ ምን ይለናል? citizens have low cognitive, affective and evaluative orientation regarding the political system ስለ ፖለቲካል ሲስተም ምንም ኮግኒቲቭ ምንም የሚረዱት ነገር የሚያውቁት ነገር የለም። ምንም ኢንፍሉዌንስ ማድረግ ነገር የለም። ኢቫሉዌቲቭ ኦሪንቴሽን ላይ ምንም የሌሉ ናቸው ማለት ነው። ሎው የሆኑ ምንም ማያውቁ ስለ ፖለቲካ ገቨርንመንት ፓወርስ ኤንድ ፈንክሽን ስለ መንግስት ስርዓትም እንዲሁም በመንግስት ፓወርም ላይ በመንግስት ትግበራ ላይ ፈንክሽን ላይ ምንም ሎው የሆነ ኮግኒቲቭ አፌክቲቭ እና ኢቫሉዌቲቭ ኦሪንቴሽን አላቸው። and even their privilege and duties privilege የራሳቸው መብትና እንዲሁ ዲዩቲ ግዴታቸውም ምንም ማያውቁ ዜጎች በparochial culture ውስጥ ይመደባሉ ማለት ነው። ብዙ ጊዜ ከማህበረሰቡ ከሶሳይቲው የራቁ ብቻቸው የሚኖሩ መንግስትም ማያውቃቸው እንዲህ አይነት ኮሚኒቲዎች በዚህ parochial culture ውስጥ ሊመደቡ ይችላሉ። ምክንያቱም እነሱ መብታቸው አያውቁም፣ ግዴታቸው ማያውቁም፣ ፖለቲካል ሲስተም አያውቁም፣ ማን እንደሚመራ ምን እንደሆነ ፖለቲካ ውስጥ ምንም ነገር እጃቸው የሌለበት ማያውቁ ሰዎች parochial culture ብለን እንጠራዋለን። in subject culture ይሄ ሁለተኛው ሲሆን there is high cognitive, affective and evaluative orientations toward the political system and policy outputs እነዚህ ከላይኞቹ ይሻላሉ። ምክንያቱም high cognitive, affective and evaluative orientation እነዚህ ያውቃሉ ስለ ፖለቲካ ስርዓት፣ ፖለቲካ ምንነት፣ የመንግስት ፈንክሽን፣ የገቨርንመንት ፓወር በጠቅላላ ሁሉ ነገር ያውቃሉ ፖለቲካ ስርዓት ላይ። but orientation towards input objects like political parties and the self as active participant are minimal የነዚህ ችግር ምንድነው? አክቲቭ ፓርቲሲፓንት ላይ በጣም ዝቅተኛ ነው። ከፖለቲካ ስርዓት ውስጥ መሳተፍ የለም። ስለ ፖለቲካ ያውቃሉ፣ ምናልባት ከዲክታተር ሊሆን ይችላል፣ በጭቆና ሊሆን ይችላል፣ በተለያየ ምክንያት ስለ ፖለቲካ ቢያውቁም ፖለቲካ ውስጥ መሳተፍ ግን አያውቁም። ኖ ፓርቲሲፔሽን አት ኦል ማለት ነው። ይሄ ምርጥ ምሳሌ የሚሆንልን በአጼዎች ጊዜ ማለት ነው። ሰዎች ስለ ፖለቲካ ምንነት ያውቃሉ፣ ግን እንዳይሳተፉ ያ ፖለቲካ ውስጥ ፓርቲሲፔት እንዳያደርጉ ተጨቆኖ ይኖራሉ ማለት ነው። እንደዚህ አይነት እነዚህ ከሰብጀክት ካልቸር ውስጥ እንመድባቸዋለን ማለት ነው። ሃይ ኮግኒቲቭ አፌክቲቭ አላቸው። ምን ስለ ፖለቲካል ሲስተም ኤንድ ፖሊሲ አውትፑት ስለ ፖሊሲና ፖለቲካል ሲስተም ያውቃሉ፣ ግን ስለ ኢንፑቱ ላይ ፖለቲካል ውስጥ ያ መሳተፍ ማለት ነው። ያ አውትፑት ሲሰጥ ፖለቲካል አውትፑቶች ሲሰጡ የፖለቲካ ስርዓት ውስጥ ሲሰጥ ወይ ስትራቴጂ ዲዛይን ሲደረግ የነሱ ተሳትፎ ሚኒማል አትወር ሚኒማል ነው ማለት ነው። ሶስተኛው አይነት ኢን ፓርቲሲፓንት ካልቸር ሜምበር ኦፍ ሶሳይቲ ሃቭ ሃይ ኮግኒቲቭ አፌክቲቭ ኤንድ ኢቫሉዌቲቭ ኦሪንቴሽን ቱ ዘ ፖለቲካል ሲስተም እነዚህ እንደ ላይኞቹ እንደ ሁለተኛዎቹ እውቀትም ይኖራቸዋል፣ ስለ ፖለቲካ በቂ ግንዛቤ ይኖራቸዋል። ኢቫሉዌቲቭ ኦሪንቴሽን እዚህ ሃይ ነው ማለት ነው። ኢንፑት ኦብጀክት ለየት የሚያደርጋቸው ደግሞ ኢንፑት ኦብጀክት ላይ የነሱ ኢንፑት መሳተፍ ማለት ነው። በዛ ነገር ላይ ጄጅ ማድረግ ሃይ ነው ማለት ነው። the policy outputs and recognize themselves as an active participant in the policy ማለት ነው or in the politics በዛ ፖለቲክስ ውስጥ እጅግ በጣም ከፍተኛ የሆነ ተሳትፎ አላቸው። ከሁለተኛው ሚዲያቸው እነዚህ ምንድነው ስለ ፖለቲካም ያውቃሉ፣ ፖለቲካም ስርዓት ላይ እጅግ በጣም ከፍተኛ የሆነ ተሳትፎ ይኖራቸዋል። አክቲቭ ፓርቲሲፓንት ናቸው። የላይኞቹ ኢንፑት ላይ አልነበሩም። ኢንፑት ላይ አቶር ሚኒማል ነበሩ። በትንሽ ኬዝ በሶስተኛው ላይ
ኢንፑትን ላይ ሃይ አክት ፓርቲሲፔሽን አውትፑትን ላይ ደግሞ ሃይ ፓርቲሲፔሽን ይኖራቸዋል። ስለ ፖለቲካም ጠንቅቀው ያውቃሉ። እነዚህ አይነቶቹ ይህን ፓርቲሲፓት ከልቸር ማለት ነው። ቤስት ኤግዛምፕል የሚሆነን በዚህ ዘመን ያለ ሞደርን የሆነ ዲሞክራሲ ባለባቸው ሀገሮች የህዝቦች ተሳትፎም ንቁ ነው። ዲሲሽንም ላይ መቀበሉም የመንግስት ራሱን ማወቅ ዲሳይድ ማድረግም ላይ ንቁ የሆነ ተሳትፎ ይኖራቸዋል ማለት ነው። ላርጅሊ ፓርቲሲፓንት ካልቸርስ አር ሞስት ኮምፓቲብል ዊዝ ዲሞክራቲክ ፖለቲካል ስትራክቸር። ከዚህ ከዘመናዊ ዲሞክራሲ ጋር ምናልባት ኮምፓቲብል ማድረግ ይቻላል። ምክንያቱም ፓርቲሲፓንት ናቸው፣ ኢንፑቱን ያውቃሉ፣ አውትፑቱን ያውቃሉ። ቢኮዝ ዘ ኳሊቲ ኤንድ አቲቲዩድ ኦፍ ሲቲዘንስ ዲተርማይን ዘ ሄልዝ ኤንድ ስቴቢሊቲ ኦፍ ካውንትሪስ ዲሞክራሲ። ምክንያቱም የሀገሪቱን የዲሞክራሲ ማለት ነው የሀገሪቱ ዲሞክራሲ ትክክለኛ ጤናማ መሆኑን እንዲሁም የተረጋጋ እንዲሆን ብዙ ከፍተኛ የሆነ አስተዋጽኦ ስለሚያበረክቱ ማለት ነው። ሶስተኛው የማኔት ከሚለው ወይም ደግሞ ይህ ዲሊቨር ለማድረግ ኔሴሲቲው ላይ ምን ነበር? the need for relevant knowledge, skill and positive attitude። ዜጎች በቂ የሆነ እውቀት እንዲኖራቸው እንዲሁም ስኪል እንዲኖራቸው ፖዚቲቭ የሆነ አቲቲዩድ በሆነ ነገር ላይ ፖዚቲቭ የሆነ አቲቲዩድ እንዲያዳብሩ በመፈለግ ይሄ ሰብጀክት ዴሊቨር ይደረጋል ማለት ነው። ስለ ፖለቲካውም ይሁን ሌላውም ላይ ፖዚቲቭ አቲቲዩድ እንዲኖራቸው እንዲሁም ኢንጌጅ እንዲያደርጉ ማለት ነው። አራተኛው the issue of fostering intercultural society። ምንድነው? ኢንተርካልቸራል ሶሳይቲ ላይ በደንብ እንዲሳተፉ ተሳትፏቸው ከፍተኛ እንዲሆን ማለት ነው። ኢንተርካልቸራል ላይ ሶሳይቲን ከአንድ ሶሳይቲ ከአንድ ሶሳይቲ ለማዋቀር ማለት ነው። ይህ እጅግኑ በጣም ጠቃሚ ነው፣ የሲቪክስ ሰብጀክት ማለት ነው። the recognition of cultural diversity is certainly meritorious። በእርግጥ የታወቀ ነው። meritorious ማለት እጅግ በጣም ጠቃሚ ነው፣ ከምንም በላይ ጠቃሚ ነው። ይህ ካልቸራል ዳይቨርሲቲ ግን እዚህ ጋር ሲቪክስ ሞራል ኤዱኬሽን የሚያደርገው ነገር አለ። በት ሲቪክስ ኢቲካል ኤዱኬሽን አስተዋጽኦ ምንድን ነው? ሙቭ ስቴፕ ፎርዋርድ ባይ አፕሊንግ ቱ ዘ ኖሽን ኦፍ ኢንተርካልቸራሊዝምን ኖሽን በማድረግ ላይ በጣም ስቴፕን በማመቻቸት ማለት ነው። ያ ነገር እንዲሳካ ያ ነገር ፍሬያማ እንዲሆን ስቴፕ ፎርዋርድ በማድረግ ስቴፕ በስቴፕ ላይ እንዲሳካ እጅግኑ ከፍተኛ የሆነ አስተዋጽኦ ይኖረዋል። which explicitly assert the need for relationship, dialogue, reciprocity and interdependence። የማለት በሶሳይቲ በከልቸር መካከል ሪሌሽን እንዲኖር፣ ዲያሎግ ጥሩ ዲያሎግ መግባባት እንዲኖር እንዲሁም ኢንተርዲፔንደንስ እና ሬሲፕሮሲቲ እንዲኖር አስተዋጽኦ ያደርጋል ማለት ነው። አምስተኛውና የመጨረሻው the issue of peace building ሲሆን ይህ ደግሞ ለሰላም ግንባታ የሲቪክስ ኢቲካል ኤዱኬሽን የሚጫወተው ሚና ከዛ በመነሳት ዴሊቨር ይደረጋል ማለት ነው። in environment characterized by increasing militarization, terrorism, civil war and genocide acts, it is urgent for citizenship education to advance pedagogical strategies to promote cooperation, dialogue and sustainable peace that is based on justice። የማለት ያው ካለው ከቴሮሪዝም እና ካሮ ሚሊታሪ ወይም ደግሞ ሲቪል ዋር ይህ የሲቪክ ሲቲዝንሺፕ ኤዱኬሽን በመስጠት ያ ነገር ሲስቴም ማድረግ ማለት ሰስቴይነብል ፒስ ለመፍጠር በኮንፍሊክት በሁለቱም ኮንፍሊክት ፓርቲዎች ላይ ዲያሎግ እንዲፈጠር በማድረግ ረገድ እጅግ በጣም ከፍተኛ የሆነ አስተዋጽኦ ይኖረዋል። አሪስቶትል ሚላት ቃል አለ። ሚላል educating the mind without educating the heart is no education at all። የሚጠቅም ዋናው ምን ያክል ኤዱኬሽን ከልብ የመነጨ ኤዱኬሽን መስጠት እንዳለብን እሱ እንደ ኮንሴፕት ያነሳዋል ማለት ነው። moral and civic education is based and seeks to promote in students core moral, ethical, democratic and educational values። ስለዚህ እዚህ ጋር moral and civic education ላይ ቤዝ የሚሆንባቸው ነገሮች አሉ። ከመነሻው ከሞራልም ኢቲካልም እንዲሁም ከስነ ምግባር አንፃር ከዲሞክራቲክ ከመሆኑና ኤዱኬሽናል ቫልዩ ጋር ቤዝ ሆኖ ቤዝ ቱ ሲክስ ቱ ፕሮሞት እነዚህን ዴቨሎፕ ለማድረግ ማለት ነው። ስቱደንትን በእነዚህ ጽኑ ለማድረግ ወይም ደግሞ ብቃት ያለው ሞራልና ኢቲካልም ላይ በዲሞክራሲና በትምህርት ስርዓቱ ላይ ብቃት ያለው ተማሪ ለማፍራት እንደ ቤዝ ያደርጋል ማለት ነው። ለምሳሌ ሪስፔክት ፎር ላይፍ፣ ሪስፔክት ፎር ሪዝኒንግ፣ ፌርነስ ላይ ላይፍን የህይወት ላይ ውጣ ውረዶች፣ ሪዝኒንግ ላይ ኮንሰርን ፎር ዘ ዌልፌር ኦፍ አዘርስ ለሌሎች ደህንነት በመጨነቅ፣ ሪስፔክት ፎር ዳይቨርሲቲ ልዩነት ላይ እንዲሁም በልዩነት ላይ እንደመከባበር። ይህ ሲቪክ ኤዱኬሽን ከተማሪዎች
ፕሮሞት ሲደረግ የሚሰጠው አድቫንቴጅ አንዱ ነው። ፒስፉል ሶሉሽን ኦፍ ኮንፍሊክት ግጭትን በሰላማዊ መንገድ መፍታት እንደዚህ ይሄው እንደ ከመስጠቱ በጣም ትርፍ ከሚገኝበት መንገድ ሲቪክ ኤጁኬሽን ዴሊቨር በማድረግ የሚገኝበት ኢምፖርታንስ አንዱ ነው ማለት ነው። እንግዲህ ለዛሬው እዚሁ ላይ እናብቃ። እናንተም ሌሎች ተከታታይ ቪዲዮዎችም እንዲደርሳችሁ ልክ እንደተለቀቀ በአስቸኳይ እንዲደርሳችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ቪዲዮውን ከተመቻችሁም ላይክ አድርጉ። ሰላም ቆዩልኝ። ቻው ቻው።